ሰላም እንዴት ናችሁ? ሚሚሻ ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እንቁላል በክትፎ መልኩ አድርጌ እንዴት እንደምሰራው ላሳያችሁ መጥቻለሁ። ለሱ የሚያስፈልጉን ግብአቶች እዚህ ጋር እንቁላል አለኝ፣ ቂቤ አለ፣ ኮረሪማ፣ ጨው እና ሚጥሚጣ ናቸው። ግብአቶቹ እነዚህ ናቸው። እነዚህን እንግዲህ እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። አዲስ ለሆናችሁ ሰብስክራይብ በማድረግ እንድትከታተሉኝ፣ ነባሮቹ ደግሞ ላይክ እና ሼር አድርጋችሁ ሙሉውን ቪዲዮ እንድትከታተሉኝ አጠይቃችኋለሁ። አሁን ወደ አሰራሩ እንሄድ። እንቁላሉን እንግዲህ እንደዚህ አድርግና ውሃ ጨምሬ ተቀቅላለሁ ማለት ነው። ይሄው እንግዲህ እንቁላላችን እንደዚህ በስሎልናል። አሁን ሳቴን አጠፋና ነው ቀዝቃዛ ውሃና አይሱን እንደዚህ አድርጌ ተዋለሁ። ይቀዘቅዘልኛል ማለት ነው። ይሄው እንግዲህ እንቁላላችን እዚህ ጋር በደንብ ቀዝቅዞልኛል። አንድ ይሄን ለጠና የላጥኩኝ አስቀምጣለሁ እዚህ ጋር። ከዛ አለቅልቄ የሚቀጥለውን አረጋለሁ ማለት ነው። ይሄው እንግዲህ እንቁላሌን ልጬ አጥቤ እየመጥቻለሁ። አሁን እንደምፈልገው እያደረኩኝ አከትፈዋለሁ ማለት ነው። ልክ እንደ የእንቁላል ሳላድ ስንሰራ እንደምንከትፈው ልክ እንደዛ አድርገን እንከትፈዋለን ማለት ነው። ሁሉንም በደንብ አንድ አይነት እንዲሆንልን አድርገን ደቀቅ አድርገን እንከትፋለን። እንደዚህ ያረኩኝ ሁሉንም ከትፌ አሳያችኋለሁ። እንቁላሉ በደንብ መቀዝቀዝ አለበት። በደንብ ሲቀዘቅዝ ለመክተፍም ይመቻል። ይሄ አሁን በደንብ ቀዝቅዞልኛል። እንደዚህ ያደረኩኝ ሁሉንም ከትፌ አሳያችኋለሁ። ሁሌም ምግብ አሰራር እንደ ራሳችንም ይወሰናል። ማን ቀይረው በዚህ መልኩ እንሞክረው ካለን ሞክረውና ከወደድነው ነው ያው ለሌላ ሰው ለማሳየት የምንመጣው። እና እኔ ሞክሬው በጣም ወድጀዋለሁ። ቆንጆ ነው፣ ቀላል ነው። ስጋ ከስጋ ቦታ ነው ይሄን የምንቀይረው ማለት ነው የምንተካል። ስለዚህ በጣም ቆንጆ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሰርታችሁ ሞክራችሁት። አንዳንዴ ሲታይ ወይ እንቁላል እንደዚህ ልንል እንችላለን፣ ግን በጣም ቆንጆ ነው፣ ሞክሩት ብዬ ሰጀስት አደርጋለሁ። ይሄው የመጨረሻውን እንግዲህ እንደዚህ አድርጌ ከትፌ እጨርሳለሁ። እንግዲህ እንደምታዩት እንደዚህ ድቅቅ አድርጌ ነው የከተፍኩት። ቆንጆ ሆኖ ከትፌዋለሁ። እንግዲህ ለእኛ የሚበቃንን ያክል አድርጌ ነው የሰራሁት። አሁን እንግዲህ እዚህ ጋር መጥበሻዬን አደርግና ቂቤ አደርጋለሁ። የሚበቃኝን ያክል ቂቤ ነው የማደርገው። እያየሁኝ የሚያንሰኝ ከሆነ እያየሁ ጨምራለሁ ማለት ነው። እሳቱን ቀንሰዋለሁኝ። ሚዲየም ሎ አድርጌ ነው የማደርገው። ከዛ ትንሽ ጨው ጨምራለሁ። ከዛ ኮረሪማዬን ጨምራለሁኝ። የሚበቃኝን ያክል እያየው አስተካክለዋለሁ። አሁን በደንብ ይሄ ከቀለጠልኝ በኋላ ሚጥሚጣው እንዳይቃጠልብኝ ስለፈለግኩ ነው መጀመሪያ ይሄን አቅልጬ ከዛ ሚጥሚጣውን ጨምራለሁ። አሁን ይሄ በደንብ ከተዋደልኝ በኋላ የከተፍነውን እንቁላል እዚህ ላይ እንቀላቀልበታለን ማለት ነው። እንግዲህ ይሄው እንደዚህ አቀላቅዬ ጨርሻለሁ። አሁን ደግሞ እንዴት አድርጌ እንደማቀርበው ያው እንደ ክትፎ እንደሚቀርበው አድርጌ አቀርበዋለሁ። በጣም ቆንጆ ነው፣
ሽታው ማራሱ ቆንጆ ነው። ከማሙ የኮረሪማው የቂቤው ቆንጆ ነው። በጣም ቆንጆ ነው። ስጋ በስጋ ቦታ ተከተል ለማብላት በጣም ቆንጆ ነው። ይሄው እንግዲህ እንደዚህ ምር ብሎ ቆንጆ ነው ተሰርቶ ደርሷል። ሁሉ ነገር ቀምሻለሁ። አሁንም ቀምሽ ያሳያችኋለሁ። ጨውም ኮረሪማው እንኳን ሚጥሚጣውም ሁሉም ተስተካክሏል። ቂቤም ሁሉ ነገር አለው። በጣም ቆንጆ ነው። እንግዲህ እስኪ አሁን ደግሞ ቀምሼ አየዋለሁ ማለት ነው። ራሱ ሲወጣ ልክ ዱለትም ይመስላል፣ ክትፎም ይመስላል። በጣም ቆንጆ ነው። ልክ መስና አብረን እናያለን። ቆርሼ ነግራቸዋለሁ ቀምሼ። በጣም ቆንጆ ነው። በጣም ይጣፍጣል። የእውነት በጣም ቆንጆ ነው። ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። እንግዲህ ዛሬውን የእንቁላል ክትፎ በእንደዚህ ሰርቼ ጨርሻለሁ። እናንተም ሰርታችሁ ሞክራችሁት እንደምትነግሩኝ ኮሜንት ላይ እርግጠኛ ነኝ። በተረፈ በሚቀጥለው ሌላ አዲስ ቪዲዮ ይዤ እስክመጣ ድረስ አዲስ የሆናችሁ ሰብስክራይብ በማድረግ የደወሉን ምልክት ብትጫኑ በየጊዜው ፖስት የማደርገው ነገር ይደርሳችኋል ማለት ነው። ለነባሮቹ ደግሞ እንግዲህ ሰርታችሁት ሞክራችሁት ከወደዳችሁት ላይክ እና ሼር ማድረጉን አትርሱ። ሼር ስታደርጉ ነው ሌላም ሰው እንዲያየው እንዲታይ የሚሆነው። ስለዚህ ሼር በማድረግ እንድታበረታቱኝ ጠይቃችኋለሁ። እንግዲህ በሚቀጥለው እስከምንገናኝ እግዚአብሔር አምላክ አገራችንን ይጠብቅልን፣ አገራችንን ሰላም ያድርግልን። ሁላችንም እንጸልይ። በሚቀጥለው ሌላ ቪዲዮ እስከምንገናኝ ሰላም ቆዩ።